አይዟችሁ በእስር ቤት የምትሰቃዩ እህቶቼ፣ ወንድሞቼ፣ ህጻናት በቃ እግዚአብሔር አምላክ ይድረስላችሁ። ከእግዚአብሔር በላይ ማንም የለም። ያም እዛ ቦታ ላይ አንተ ብትሆን አንቺ ብትሆኝ እዚህ ተደላድለሽ መኖርን አይደለም ማሰብ ያለብሽ። የዘጠኝ ወር የስምንት ወር ጉዞ ነሽ አንቺ። እዛ ቦታ ላይ ብትሰቃይ ምንድነው የሚሰማሽ? ስለዚህ በየእምነታችን እንጸልይ እስኪ፣ ወደ ፈጣሪ እናልቅስ፣ እንጩህ። እጠራለሁ ከዳገቱ ቁሜ፣ እጠራለሁ ከአፋፉ ላይ ቁሜ። ያልፋል ሁሉም ነገር ያልፋል፣ ያልፋል መንከራተት ያልፋል፣ ያልፋል ግን እስኪያልፋልፋል። ያልፋል መሰቃየት ያልፋል፣ ያልፋል ማግኘት ማጣት ያልፋል፣ ያልፋል ግን እስኪያልፋልፋል። ሰላም፣ እንዴት ናችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንግዲህ ቤተሰቦቼ፣ እኔ ባለፈው ብዙ ኮሜንት ላይ ማለ ጓደኞቼም እየነገሩ ነበረ። ነገር ግን እኔም በጣም አሞኝ ነበረ፣ ራሴን በጣም አሞኛል፣ አሁንም ራሴን አሞኛል። እና በዚህ ምክንያት ቪዲዮ መስራት አልቻልኩም። አሁንም አይዟችሁ፣ በርቱ። በቃ ስሜቱ ያ ነገር በእኔ ቢሆን ኖሮ በጣም ከባድ ነው አውቃለሁ። ግን ሁሉም ነገር ያልፋል። ድህነታችን ነው ከሀገር እያወጣ የሚያንከራትፈን፣ ድህነታችን ነው እንደዚህ የሚያሰቃየን፣ ድህነታችን ነው። ግን ይሁን ችግር የለውም። እናንተ ብቻ ተስፋ ለመቁረጥ ነው። ምክንያቱም በጣም ያማል። አንድ ሴት ልጅ በቢጃማ ሁና ምንም ሞዴስ ሳትይዝ የወር አበባ ነካል ነካ ሰው አየኝ አላየኝ እየተሳቀቀች፣ ኧረ ምን አይነት ጭካኔ ነው? በስላሴ ምን አይነት ልቦና ነው? ይህን ሁላችንም እናስበው እስኪ። ህፃን ልጅ የተወለደ እኛስ ኃጢአተኞች ነን፣ እንቀጣ፣ እኛስ ክፉዎች እንሆን። ግን ህፃን ልጆች ምን ያውቃሉ? በማርያም ህፃን ልጅ አሁን ምንም የሚያውቀው ነገር የለም። ንጹህ ወረቀት፣ ንጹህ በቃ ልጅ ያለው ሰው የለም። እንደዚህ ሲያደርጓቸው በቃ ይህ ምን አይነት ጭካኔ ነው? ስለዚህ ይህን ነገር መንግስት ራሱ በቃ ሊቆጣጠረው ይገባል። ማለት እግዚአብሔር አምላክ ፊቱን ይመልስልን። የሁላችንም ጸሎት የልጆች አምላክ በቃ እኛ ስተውት ኃጢአተኞች ነን። ኃጢአታችን በስቶ ነው የልጆች አምላክ ምንም ሳያውቁ ወረቀት ያለውም የሌለውም እየታፈሰ እስር ቤት ስቃይ እየተሳቀቁ ባዶ ሲሚንቶ ላይ ህፃን ልጅ እየተኛ። እኛ እኮ ማንም ሰው በሀገሩ እኮ ደልቶት መኖር ይፈልጋል። ግን የእናት የአባቱን ስቃ የእናት የአባቱን ድህነት ነው እኮ ማንም የሚያንከራትተን አይደለ ሁላችን። ስለዚህ ቤተሰቦችን እኔ እንደሰሙ በጣም አልቅሽ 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 ራሴ በጣም አሞኛል። የእውነት ነው የምላችሁ፣ እግዚአብሔር ራሴን አሞኛል። እና ቶሎ እንደውም ስላልሰሩት ይቅርታ ይህን ቪዲዮ ምክንያቱም እኔ ለእኔ ደግሞ በተለይ አርባ ሀገር ያሉ ሴቶች አርባ ሀገር ያለ አርባ ሀገርና አካባቢ ያለ ለእኔ እንደ ተመልካች አይደለም፣ ቤተሰቦች ናቸው። ምክንያቱም የእኔ ቁስል ለእነሱ ቁስልም ነው። እኔ ሳለቅስ አብረውኝ ነው የሚያነቡት፣ እኔ ስከፋ አብረውኝ ነው የሚከፉት፣ እኔ ስሰቃይ አብረውኝ ነው የሚሰቃዩት። ስለዚህ ልንደርስላቸው ይገባል። ሁሉም ሰው መንግስት በዚህ መልኩ እኔ አነጋገር ላልችል እችላለሁ። ስለ መንግስት ስለምን ስለምን ማውራት አልወድም። ነገር ግን እንደዚህ የሚሰቃዩት እኮ ደሃ ስለሆነ ነው አይደለም። ማንም ሰው ሀብታም ቢሆን አገሩ ላይ የራሱን ነገር ይሰራል። ከሀገሩ መውጣት ማንም ዜጋ አይፈልግም። በሰው መሰቃየትም አይፈልግም፣ መንገላታትም አይፈልግም። እኔ ይበቃል። ስለዚህ መንግስትም በዚህ ነገር የራሱን እርምጃ እንዲወስድ እኔ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ማሳሰብ ፈልጋለሁ። እኔ እንደዚህ አይነት ነገር ውስጥ አልወድም። ነገር ግን ይሄ የማንነት ጥያቄ ነው። ድህነታችን ነው የሚያንከራትተን። ስለዚህ ውድ ቤተሰቦች አይዟችሁ፣ እግዚአብሔር አምላክ መድኃኔዓለም ድንግል ማርያም ፊቶቿን ወደ ኢትዮጵያ ትመልስልን። ኢትዮጵያ ሀገራችን እውነት ነው። በተለያዩ ቦታዎች ብዙ አጣብቂኝ ውስጥ ገብታለች። እኔ እንኳን በምረዳው ብዙ ምቀኞች እንዳሏት ይታወቃል። ግን እጅ አንሰጥም፣ ተስፋ አንቆርጥም።
ምክንያቱም ሁሉ ጊዜ ማሰብ ያለባችሁ ውድ እህቶቼ በአረብ ሀገር የምትገኙ በተለይ በአረብ ሀገር በዚህ ስቃይ ላይ ያላችሁ በየማረሚው ቤት ያላችሁ እህቶቼ አይዟችሁ ማለት ለሁሉም ቀን አለ በቃ ይነጋል የመሸው ቀን ይነጋል እንደተንገላታችሁ እንደተሰቃያችሁ ወይም እንደተንከራተታችሁ አትቀሩም ሁሉም ነገር ያልፋል እናንተ ብቻ ተስፋ እንዳቆርጡ ተስፋ መቁረጥ ብቻ ነው የሌለባችሁ ለእኔ ደግሞ ልዩ ናችሁ እናንተ ከመጀመሪያው ጀምሮ ታውቃላችሁ እኔ ምንም የማውቅ ሰው አይደለሁም ሳነባም አብራችሁ ነው የምታነቡት ችግር የሚካፈል ቢሆን ኖሮ አማላችሁ መጥቼ ችግራችሁን ብካፈል በጣም ደስ ይለኛል ግን እንደዛ አይቻልም ምክንያቱም አይቻልም ስለዚህ እህቶቼ የምትሰቃዩ እህቶቼ ወንድሞቼ ነፍሰ ጡሮች በስመ አብ ሰው ምን አይነት አእምሮ ነው ያለው አንዳንዴ ቆም ብለን እናስብ እንጂ ይቻልም እኮ የኛ አይደለችም ለምንድን ነው ወገኖቻችንን የምናሰቃይ አለም እኮ ቀሪ ናት የነቃ ያልነቃ ፈረንጅ አበሻ የተማረ ያልተማረ ይላል አይልም ምክንያቱም እግዚአብሔር ሲፈጥረን ሁሉንም ነው በአምሳዩን የፈጠረን ስለዚህ ለምንድን ነው የምታሰቃዩቸው መንግስትም ይህን ነገር ሊቆጣጠር ይገባል በየጊዜው ሞት በየጊዜው ሰቆቃ በየጊዜው ለምንድን ነው ሴት እህቶቻችን የሚንገላቱት እኔ እንደ አንድ ኢትዮጵያ ይህን ማስተላለፍ ፈልገው ትልልቅ ደግሞ ዩቱበሮች ትልልቅ በቃ ባለሚዲያዎች ይህን ነገር ወጥታችሁ ለዜጎቻችሁ መጮ አለባችሁ ዝም ማለት የለባችሁ ምክንያቱም እኛ እዚህ ስቀን ተጫውተን የሚያዩት እነሱ ናቸው እነሱ እዛ ጋር እየተሰቃዩ እኛ እዚህ ጋር ምንም አይነት ነገር ልንደሰት አንችልም ስለዚህ በተለይ ትልልቅ ሚዲያ ያላችሁ ትልልቅ ዩቱበሮች ድምጻችሁን ለወገኖቻችሁ ማሰማት አለባችሁ በጣም ያመል ያም በዛ ቦታ ላይ አንተ ብትሆን አንቺ ብትሆኝ እዚህ ተደላድለሽ መኖርን አይደለም ማሰብ ያለብሽ የዘጠኝ ወር የስምንት ወር እርጉዙ ነሽ አንቺ እዛ ቦታ ላይ ብትሰቃይ ምንድን ነው የሚሰማሽ ህፃን ልጅ ይዘሽ ልጅሽ ሳይበላ ሳይጠጣ ምንም ነገር ሳይቀምስ ባልሰራው ኃጢአት ያ ነገር አንቺ ጋር ቢደርስስ እዚህ ጋር እኮ እዚህ ጋር እኛ ሰላም መሆናችንን አይደለም ወገኖቻችን እዛ ጋር እየተጨናነቁ እኛ እንዴት ሰላም ልንሆን እንችላለን ስለዚህ መንግስት እዚህ ጋር የሆነ ነገር ማድረግ አለበት እኔ ከመንግስት ጋር ስለ መንግስት ስለምን ማውራት አልወድም አላውቅም የማውቅ ሰው አይደለም ግን ይሄ ደግሞ የማንነት ጥያቄ ነው ምክንያቱም ለእኔ ወገኖቼ አብረውኝ የሚያለቅሱ ወገኖች ናቸው እኔ ስጨናነቅ አብረውኝ የሚጨናነቁ ናቸው እኔ ስሰቃይ አብረውኝ የሚሰቃዩ ናቸው ስለዚህ እኔም ደግሞ እነሱ ስሰቃዩ አብረውኝ መሰቃየት አለብኝ ብችን ጎናቸው መሀላቸው እጅን አብሬያቸው ባረቅ ስሉ ደስ ይለኛል እግዚአብሔርን በእያንዳንዱ የሁላችን ሁላችንም ልናሳልፈው እንችላለን ልንሰቃይ እንችላለን ግን እኛም በሀገራችን ነው የሀገራችን ህዝብ ክፉ ነው ይባላል እንጂ ክፉ አይደለም የሆነ አንድ ሰው ክፉ ከሆነ አንድ ሰው ደግሞ ክፉ አይደለም በጣም ደግ ነን ኢትዮጵያውያን ግን ለምንድን ነው ፈተና እንደዚህ የሚበዛው በኢትዮጵያ ላይ በወገኖቿ ላይ በዜጎቿ ላይ ለምንድን ነው ምን አይነት ኃጢአተኞች ነን ማለት ነው ኢትዮጵያ እኮ የአማኝ ሀገር ነች የእምነት ሀገር ነች የመከባበር ሀገር ነች ግን እንደዚህ አይነት ፈተና ለምንድን ነው አምላኪ እኔ ለፈጣሪ ነው የምጮህ ከዚህ በኋላ የሀገራችን ፈተና ይበቃል ዜጎቻችን መሰቃየታቸው ይበቃል አምላኪ አንተ መላበል ከሰው ልጅ መላ ላይ ይገኝ ይችላል ስለዚህ አሁን ማስተላለፍ በዋነኝነት ማስተላለፍ የምፈልገው ውድ ኢትዮጵያውያን በመላው ዓለም የምትገኙት በጸሎት ለሚሰቃዩትና ወንድሞቻችን በጸሎት ነው በቃ መጸለይ ስንጸልይ ሁሉንም ነገር ይስተካከላል ከአምላክ በታች ነው እንጂ ሁሉም ነገር ከአምላክ በላይ ምንም ነገር የለም የሚያሰቃዩ ሰዎችም እኮ ነገ ይሰቃያሉ ይሄ ነጭ አበሻ የተማረ ያልተማረ ምሁር ምናምን የሚባል ነገር የለም እግዚአብሔር ፊት ሁሉ አንድ ነው ምክንያቱም ለእኛ በአምሳየው እስከፈጠረን ድረስ ለእኛ ብሎ ዋጋ እስከከፈለልን ድረስ አምላክ እኮ ለእኛ ብዙ መስዋዕት ከፍላል ይህ ለእኛ ምንም አይከብደንም ስለዚህ ጸልዩ እኔ ለራሴ ጸልያለሁ ድፍት ብዬ ነው የምጸልዩ ውድ ቤተሰቦች እናንተም ጸልዩ አይዟችሁ በርቱ እኔ ምንም መናገር አልችልም እግዚአብሔርን ራሴን በጣም አሞኛል ራሴን በጣም ከመጨናነቂ ከማልቀስ የተነሳ በጣም ተጨናንቅ ያለሁ ወደሆን ብሰራው እንደውም ይህን ቪዲዮ ደስ ይለኝ ነበር ጓደኛዬ ስትነግረኝ በቃ እኔ እንጃ መቋቋሙልን ያቃተኝ አሁንም ራሴን በጣም አሞኛል ነው አይዟችሁ በእስር ቤት የምትሰቃዩ እህቶቼ ወንድሞቼ ህጻናት በቃ እግዚአብሔር አምላክ ይድረስላችሁ ከእግዚአብሔር በላይ ማንም የለም ይህን ነገር ሰምቶ ደግሞ መንግስትም ደግሞ የሆነ እርምጃ እንደሚወስድ አልጠራጠርም ትልልቅ ደግሞ አሁን እንደጋግም የምለው ትልልቅ ዩቱበሮች ትልልቅ የሚዲያ ሰዎች ድምጻችሁን ለወገኖቻችሁ ማሰማት አለባችሁ እዚህ ጋር እኮ አንተ ምንም
የሆነ ድግስ ደግሰ የጠራው ሰው ካልመጣ እኮ ወጥተህ የምትደፈው ነገር ነው። ወገን እዛ ጋር ካለቀ እኛ ምንድን ነን? እኛ ጋር ነገር እንደማይመጣ በምን እርግጠኛ ነን? ስለዚህ እኔ ባስተላለፍ የምፈልገው ይህንን ነው። በቃ አይዟችሁ፣ አይዟችሁ። እግዚአብሔር አምላክ ከገባችበት ኢትዮጵያን ከገባችበት ውጥቅጥቅ እንደሚያወጣትም አልጠራጠርም። በጣም ኃጢአታችን በዝቷል። በጣም ውስብስብ ውስጥ ነው ያለን። ሁላችንም እንጸልይ እስቲ፣ ቆም ብለን እንጸልይ። ለምንድን ነው የማንጸልይው? ብንጸልይ እኮ ሁሉም ነገር እኮ የመጣው አውሎ ንፋስ ሁሉ እኮ ይረግባል። ለምን በየእምነታችን አንጸልይም? ከተንኩ ተንኮል ከመስራት እስኪ መልካም ነገሩን እናስብ። አንድ ሰው 99 ጊዜ መልካም አድርጎልን አንዷን ክፉ ከምናጠቁት 99 ጊዜ መልካም ክፉ አድርጎን አንዷን መልካም ነገር እንስራ እስኪ። እግዚአብሔር አምላክ እኮ ለኛ ተገርፏል፣ ለኛ ተሰቅሏል፣ ለኛ ሙቷል፣ ለኛ ተሰቃይቷል፣ ለኛ መስዋዕት ከፍሏል። እሱ ግን እንደዚህ አድርጌላችሁ አላለም። አሁንም ከኃጢአታችን እያዘን ነው። ስለዚህ በየእምነታችን እንጸልይ እስኪ፣ ወደ ፈጣሪ እናልቅስ፣ እንጩህ። ስቃይ ይብቃ፣ ሰቆቃ ይብቃ፣ እህቶች መሰቃየታችሁ ይብቃ። በያለንበት ሳንሳቀቅ ወተን የምንገባበት ዓለም ወተን የምንገባበት እንዲሆን ሁላችንም እንጸልይ። የዛሬው መልክቴ ነው። በቃ ደህና ሁኑ። Yeah.